ወንጀለኛው ዳኛ ደራሲ ሐዲስ ዓለማየሁ ተራኪ የሰይነሽ ልጅ ወንጀለኛው ዳኛ በሰገነት ሚዲያ ብቻ። ውድ የሰገነት ሚዲያ ቤተሰቦች ኖ ይህን ድንቅ የሆነ ሥራ ይዘንላችሁ መጥተናል። ከመጀመሪያ እስከ መጨረሻ አብራችሁን እንድትቆዩ ጋብዛችኋለሁ። ወንጀለኛው ዳኛ በኩራዝ አሳታሚ የታተመ ሲሆን ክቡር ዶክተር ሐዲስ ዓለማየሁ ከጻፏቸው ድንቅ መጻሕፍት መካከል አንዱ ነው። የክቡር ዶክተር ሐዲስ ዓለማየሁ ከወንጀለኛው ዳኛ በተጨማሪ ዘመናዊ ሽሬ የሆነውን ፍቅር እስከ መቃብር፣ የልምዣት ተረት ተረት የመሰረትና ሌሎችንም ጽሑፎች ለአንባቢያን ያደረሱ ጻፍት ናቸው። እሳቸው በአጸደ ሥጋ ከኛ ጋር ባይኖሩም ሥራዎቻቸው ለዘላለም ከትውልድ ወደ ትውልድ ሲተላለፉ ይኖራሉ። እኛም ዛሬ አንብበን ስለወደድነው ወደ እናንተ የምናጋራችሁ ወንጀለኛው ዳኛ ነው። ለወዳጅ ዘመዶቻችሁ ቻናላችንን ሼር እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። ማየት መመልከታችሁ ላልቀረ የእናንተ የእኛም ቪዲዮ ላይክ ማድረግ አስተዋጽኦ የጎላ ነውና ላይክ ማድረጉን አትርሱ። አብራችሁን ሁኑ። ክፍል 18 ምዕራፍ 37 ከማረፊያ ቤት ወደ ዓለም በቃይ። ማረፊያ ቤት የሚሉት እስር ቤቱ? እልሽ ሶፊያ፣ ፍርድ ቤት ባሏንና እሷን ወደ ማረፊያ ቤት እንዲሄዱ ካዘዘ በኋላ ፖሊስ በዝግ መኪና ጭኖ ወደ ወህኒ ቤት ሲያወርዳቸው ሳይወጡ ሳይወርዱ ታስሮ ከሚቀለውበት የተሻለ ማረፊያ ቤት ልባል የሚባል ቦታ የት ይገኛል? አለ ጥላሁን በቀልድ መልክ። ብቻ እሱም ቢሆን የዳኝነት ስራ ከያዘ ጀምሮ ማረፊያ ቤት የሚባለው እስር ቤት መሆኑን በአጠቃላይ ይወቅ እንጂ እዛ ውስጥ ስላስተዳደሩ ሁኔታ የሚያውቀው ነገር እምብዛም አልነበረም። ስለዚህ ቤት ውስጥ እንደደረሱ ሶፊያ ወደ ሴቶች ክፍል፣ እሱ ወደ ወንዶች ክፍል ተወስደው እዚያ ይዞት የነበረውን ገንዘብም እንደ ብርና እንደ ሰንጥ ያሉ ሌሎችም አንዳንድ ዕቃዎች እያስመዘገበ አስረክቦ ሲጨርስ መሰረት የሚባለው የካፖ ረዳት አንድ አሮጌ ብርድ ልብስና አንድ ጣሳ ውሃ ይዞ መጥቶ ውሃውን እጥላውን ፊት አስቀመጠና ብርድ ልብሱን እቅፉ ላይ ወርውሮለት ያውል ልብስን ሁሉ አውልቀ ስጠኝና ይህን ልብስ ቆይ፣ በዚህ ደግሞ ራስን ታጥበ ቆየኝ፣ ስመለስ ላጫለሁ አለው የካፖ ረዳት። ጥላውን ግራ ገብቶት ብርድ ልብሱን በቅፉ እንደተሸከመ ያሳቀፈውን ሰው ዝም ብሎ ይመለከት ጀመር። የአሮጌ ብርድ ልብስ ተረጋግጦ ደቆ ብናኙ እንኳን ታቅፎት ገና ሲቀርቡት ጉሮሮ እየከረከረና አፍንጫ እየከነከነ ያስነጥሳል፣ አይን ያስለቅሳል። ምን አለ? ይህ ነገር አልገባ? አማርኛ አታውቅም? ያለ መሰረት ፈገግ ብሎ አማርኛ አስታውቃለሁ፣ ብቻ ልብስ ማውለቁ ትርጉመው አልገባይ ብሎ ነው እንጂ ያለ ጥላሁንም እንዲሁ ፈገግ ለማለት ብሎ ልብስ ሁሉ የእግር ሹራብ ሳይቀር ወደ ሽገዳይ መወሰድ አለበት። ሽገዳይ ደግሞ ምንድን ነው? ሽገዳይ አዲስ የሚገቡት እስረኞች ልብስ ሁሉ በአንድነት ተሰብስቦ የሚቀቀልበት ነው። መቀቂያው ለልዩ ልዩ በሽታ ጠንቅ የሆኑትን ስፍር ቁጥር የሌላቸው የማይታዩም የሚታዩም ተዋሲያን ስለሚጠፉ ስለሚገል ነው ሽገዳይ የተባለው እንጂ አይዞ ሽዘው የሚገል እንዳይመስለሁ። ያለ መሰረት የወይን ቤቱ ስነ ስርዓት ልቅነቱ ያሰማው የኩራት ስሜት ትከሻውን ትንሽ ወደ ላይ ገፋ ሲያደርገው እየታየ ጥላሁን ልብሱን ሁሉ እንደተባለው የእግር ሹራብ ሳይቀር አውልቆ ወደ ሽገዳይ ወስዶ እንዲቀቅለው ለመሰረት ሰጥቶ እሱ ያን አሮጌ ብርድ ልብስ ለብሶ አፍንጫውን ከሚከነክነው ብናኝ ለማረቅ ፊቱን ወደ ሰማይ አጋንጦ ሲቀመጥ አንድ ሌላ እስረኛ ትልቅ የጠርሙስ ስባሪ፣ የቦንዳ ቁራጭ መሰለ እድፋን ብረትና አንድ እንዲሁ ያደፈ አሮጌ ሞረድ አምጥቶ ፊቱ አስቀመጠለት። ይህ ሁሉ ደግሞ ምን የማደርግበት ነው? መሰረት ሲመጣ ራስን የሚላጭበት ነው። ምኑ? ጠርሙስ ስባሪውና ከምላጩ በመረጥ ገብትላጫለሁ። እንዴ ይህ የተሸራረፈ ጠርሙስ ሰውነት ይቆራርጣል፣ ያቆስላል እንጂ እንዴት አድርጎ ሊላጭ ይችላል? ይህስ ገና ስለት ያልወጣለት ዱልዱም ብረት እንዴት ራስ ሊላጭ ይችላል? አለ ጥላሁን በመገረም።
የጠርሙስ ስባሪውንና ምላጭ የተባለውን ዱልዱም ብረት በየተራዘቶ እያገላበጠ ያየ። ኦ የዱልዱም ብረት የምትለው እኮ ሁለት ደቂቃ ያህል ይህን ሞረድ ላይና ታች ስታሳልፍበት ግሩም የሆነ ዝለት ይወጣዋል ያለ እስረኛው ድምፁን ከፍ አድርጎ እየሳቀ። እስረኛው የተናገረው ቀልዶን ይሁን ምሩን ጥለውን አልገባውም። ኧረ እባክህ ዝም በል ወንድሜ፣ እኔ ባላገር ነኝ ኖሮ እንዲህ ያለውን ነገር ደህና አድርጌ አውቃለሁ። ይህ ብረት ስትሞረድ ደውለህ ብታድር እንኳንስ ራስ ሊላጭ ሳር ሊያጭድ አይችልም። ለመሆኑ አዲስ የሚገቡት ሁሉ በዚህ እየተላጩ ነው የሚገቡት ማለት ነው? ያለ ጥለውን እስረኛው ሲስቅ ዝም ብሎ ሲመለከተው ቆይና፣ ገንዘብ ከሌላቸው በጠርሙስ ስባሪው ወይም በዚህ አንተ ዱልዱም ብረት ብለህ ስም ባወጣህለት ምላጭ መላጨት አይቀርላቸውም። ይላጫሉ፣ ብቻ ለጠላት አይስተው። በሁለቱም መላጨት ጭንቅ ነው። ገንዘብ ያላቸውስ? ገንዘብ ያላቸውማ ክፍለው በካቦ መኪና ይላጫሉ። ያለ እስረኛው አሁንም በዝቅተኛ ድምፅ ዞር ዞር ብሎ ግራቀኙን ተመልክቶ አማን መሆኑን ሲያረጋግጥ ወደ ጥለውን እጠጋልና፣ ካፖ ምንድን ነው? እስረኛው በዝቅተኛ ድምፅ ሲናገር ስላየ በዝቅተኛ ድምፅ መናገር አስፈላጊ ቢሆን ነው ብሎ ገምቶ እሱም እንዲሁ ጥለውን በዝቅተኛ ድምፅ ጠየቀ። ኦ ካፖ፣ እዚህ እስረኛ ሁሉ ንጉስ፣ እስረኛን አቅልጦ ቀጥቅጦ የሚገዛ ማን መሰለ? ካፖ አይደለም። እስረኛ አንድ ጊዜ የእስር ቤቱን በር ከገባ ዘዳዳሪው ዞር ብሎ አያዩትም እኮ። አይናቸው፣ ጆሮአቸው፣ እጅ እግራቸው ካፖ ነው። ማን ነው የሚሾሙ? እነሱ አስተዳዳሪዎች ማለት ነው። ከየት? ከዚሁ ከእስረኞች መካከል። ለስሙስ እሱም እንደ እስረኛ ነው። ለእስረኛው የአሽሙር ፈገግታ ፈገግ ብሎ ጥለውንን የጎድን እያየ፣ ለስሙስ እስረኛ ነው፣ የስም ነው እንጂ የእውነት እስረኛ አይደለም ማለት ነው። ኦ ይበቃናል ወንድሜ፣ ያስልፍልም መሳይ ያስራል መሰለኝ። ገና ሳንተዋወቅ ብዙ አስለፈለፍከኝ ያለ እስረኛው አሁንም አካባቢውን ባለማመን ዞርወር ብሎ ተመልክቶ፣ እሺ ይብቃን የኔ ወንድም፣ ይቅርታ አድርግልኝና ነገርን ነገር እየሳበው ሳናስበው እዚህ አደረሰን እንጂ እኔ መናገር የማትፈልገውን ለማናገር ፍላጎት ኖሮኝ አይደለም። አሁንም ቢሆን ለእኔ የተናገርከው ከእኔ ወደ ሌላ ይተላለፋል ብለህ አትዝጋ። ስለዚህ ይህን እንተውና ወደ ምላጫችን እንመለስ። ታዲያ አሁን የራስ ምላጭ መኪና መከራየት ብፈልግ ከካቦ በቀር ሌላ ዘንድ አላገኝም ያለ ጥለውን። እስረኛው በተናገረው ሲጸጸትና እንደ መደንገጥ ሲል ስላየ ወሬ ሸምቶ በትርፍ የሚሸጥ የወሬ ነጋዴ አለመሆኑን በቃልም ራሱንና ጠቋሚ ጣቱን በመነቅነቅም እያረጋገጠ፣ ፊት የወኒ ቤቱ ነበር። እሱ እንዲጠፋ ከተደረገ ከጠፋ ማለት ነው ያለ እስረኛው ቶሎ ራሱን አርሞ፣ የወኒ ቤቱ ከጠፋ ብዙ ጊዜ ሆኗል። ሌላም ያለው ሰው የለም። ካቦን ለመጠየቅስ እንዴት ነው የማገኘው? መሰረት ሲመጣ ነገር። መሰረት ካቦን በቀጥታ የሚያነጋግር ብዙ አይወድም። ለሱ በጠርሙስም ሆነ በምላጭ መላጨት አልችልምና እባክህ የኪራይ መኪና የማገኝበትን ዘዴ አመልክተኝ ብለህ አስተዛዝነ የነገርከው እንዱ ነው። ዘዴውን እሱ ያውቀዋል። ካቦም ቢሆን አንተ በቀጥታ ከጠየቅከው እንኳንስ ኪራይ ሊቀበልህ መኪና ያለው መሆኑን አያምንም። እሺ ገባኝ፣ እግዜር ይስጥልኝ አለ ጥላሁን እንዲሁ አፉ እንዳመጣው። ነገር ግን እንዲያ አፉ እንዳመጣው ገባኝ አለ እንጂ ነገሩ ይብሱኑ እየተሰወረው ከመሄድ በቀር ምንም አልገባው። እንዳይጠይቅም እንግድነት ወገደው። ራስን ታጠብ ያለ መሰረት ጥለውንን ሲያነጋግረው የቆየው እስረኛ እንደሄደ ከሽገሌ ተመልሶ፣ የምላጭበት ነው ብሎ አንድ ሰው ይህን ስላመጣልኝ በጠርሙሱ ስባሪ ይሁን በዚህ በብረቱ መላጨት ጭራሽ የማልችል ስለመሰለኝ በጭራሽ ስለማልችል ሌላ መላጫ የሚገኝ እንደሆነ ከአንተ ጋር ለመነጋገር ቆየው ያለ ጥለውን። የጠርሙሱን ስባሪና ያን የዛገ ብረት መሰረት እንደማያውቃቸው ሁሉ ለእሱ እያገላበጥ እያሳየ፣ ሌላ እንዴት ያለ መላጫ? እንደ መኪና መላጭ ያለ ነገር አይገኝም። መኪናውን ከየት ይገኛል አለና መሰረት ግራ ቀኙን ዞርወር ብሎ አይቶ፣ መኖሩን እንኳ አንዳንድ ተሸሽገው የሚያከራዩ ሳይኖሩ አይቀርም። ነገር ግን እንዲህ ያለው የንግድ ስራ እዚህ ክልክል ስለሆነ እነሱም ሆኑ አገናኞቻቸው የታወቀባቸው እንደሆነ ስለሚቀጡ ለቅጣታቸው መካካሻ እንዲሆናቸው ብለው ይመስለኛል የሚጠይቁት ኪራይና ዋጋ በጣም ውድ ነው። ምን ያህል ይጠይቁ ይሆን? እኔ እንኳን ባለመኪናዎችን አላውቃቸውም። አንድ እነሱን የሚያውቁ ሰው ትናንትና ለሁለት አዲስ ገቢዎች በአምስት ብር ተከራይቶላቸው ነበር። በዚያ ላይ ስለ አገናኝነቱ ለእሱ የሚከፍል አለ። ከፈለክ ቀስ ብዬ እሱን ልጠይቅልህ። እባክህ ጠይቅልኝ። በዚህ ተቆራርጦ የሚቆስል ራሴን ለማሳከም የሚያስፈልገው ገንዘብ ያለ ጥርጥር ከአምስት ብር ብዙ የሚበልጥ መሆኑ ስለማይቀር አስቀድሞ በዚህ መገላገል ይሻላል። ለመሆኑ ሴቶችን መላጨት አለባቸው? ጥለውን ሶፊያን ሲያስብ ጭንቀቷ ከራሱ ጭንቀት የበለጠ አስፈረውና፣ ከገሌ በቀር የሚባል የለም። እስረኛ ከሆነ ሁሉም መላጨት አለበት። እንግዲህ አስባክ የሚገኝ ከሆነ ባለቤት የሴቶች ክፍል ሶፊያ ሙላት ትባላለች።
ለሷን ቢከራይልኝ ለሰውየው አደረበልኝ ብቻ ገንዘባችንን ሁሉ አስመዝግበን እዚያ ስላስረከብን አሁን ገንዘቡ በጄ የለም እሱ ግድ የለም ያስቸግርም ፊርማን እዚህ ስታስረክብ ከፈረምከው ጋር ያመሳከሩ ታዘዝክለት ይከፍላሉ ለመሆኑ ስንት ገንዘብ አስረክብሃል 200 ብር 200 ብር አለ መሰረት እንደገደላ ወይ ጥላውን ያለውን ደግሞ መሰረት የመኪና ክራይ ፍለጋ ከሄደበት ተመልሶ ክራዩ ለጥላውንና ለሶፊያ 55 ብር ላገናኞች 3 ብር በድምሩ 13 ብር መገኘቱን ሲነግረው ጥላውን በጣም ደስ አለው አሁን እንግዲህ ከሁሉም አስቸጋሪ የሚሆነው የሚያስማማ ቦታ የማግኘቱ ጉዳይ ነው ለምን የሚያስማማ ቦታ ለመኝታና በጠቅላላው ለማረፊያ የሚሆን መቼስ አንተም ሆንክ ባለቤትህ እዚህ የምትቆዩበት ጊዜ እግዚአብሔር ያሳጥራላችሁ እንጂ እዚህ በመትቆዩበት ጊዜ ቀን የምታርፉበትና ሌት የምትገናኙበት አንዳንድ የተወሰነ ቦታ ያስፈልጋችሁ ይለ እሱን ማለቴ ነው እንዴት እያንዳንዱ ስረኛ የተወሰነ ቦታ ይለው አለው እንጂ ሁሉም ባንድ ለሆነ እዚያ ውስጥ ለእያንዳንዱ የተወሰነ ቦታ አለው ብቻ አሁን ስረኛው እየበዛ ስለሄደ ያልተያዘ ደና ቦታ ማግኘት በጣም ችግር ነው ያልተያዘ ቦታ የሚገኘው በሽንት ቀው ዙሪያ ብቻ ነው ታዲያ እሱ ካልቸገረ እንኳንስ ለመኝታ ላንድ አፍታ አጠገቡ መቆየትም ቢሆን ያስጨንቃል እንዴ እስረኛ በሚተኛበት መሃል ነው የሽንት ቀው ያለ ይህስ ደግሞ ከሁሉም የባሰ ነው አለ ጥለውን እየሳቀ ከደረሰ ጀምሮ ያየው ሆነ የሰማው ሁሉ ክፉ ብቻ ቢሆንም የሽንት ቀው መኝታ ክፍል ውስጥ መሾሙ ከሁሉ የከፋ መሆኑን ያለ ስጋትና ያለ ይሉኝ ታግጾ አው እስረኛው በሚተኛበት ክፍል ማከለ እንኳን ሳይሆን ወደ ዳር ነው ብቻ ለምን መሰለህ ሌሊት እስረኛ እንዳይመልጥ ለጥንቃቄ ክፍሎች ሁሉ መዘጋት ስላለባቸውና ወደ ሽንት ቤት መውጣት ስለማይቻል ሌሊት ሽንት ለሚያስቸግራቸው እስረኞች ምቾት ነው የሽንት ቀው ዘይ የሚቀመጥ ታዲያ ሌሊት ሽንት መክፈል የሚፈልጉ እስረኞች ሁሉ የገላቸውንም ሆነ ባጠገባቸው ከሚተኙ ጎረቤቶቻቸው የሚጋሩትን መክፈያ እዚያው በአቅራቢያቸው አስቀምጠው ባስፈልጋቸው ጊዜ እየከፈሉ ወደ ሽንት ቀው ወስደው ሲገለብጡ ያድሩና ጧት ከየክፍሉ ወደ ሽንት ቤት ተወስዶ ይፈሳል ታዲያ ይህ ሰው በሚተኛበት ክፍል የሽንት ቀው መቀመጡ እንኳ በእውነት በእኔ አስተያየት ኖርነቱ ይህን ያህል አስከፊ ባልሆነ ነገሩን አስከፊ የሚያደርገው መብራት ሲበራ ስለማያድር ቶሎ ስለሚጠፋ መክፈያቸውን እያያዙ በጨለማ ወደ ሽንት ቀው ከሚሄዱት አፉንስተው በላዩ የሚያፈሱም እንዲሁም ሳይደርሱ የደረሱ መስሏቸው በውጭ አጠገቡ አፍሶ የሚመለሱም ስለሚኖሩ እዚያ በቃው ዙሪያ ቦታ የሚይዙ ሰዎች ሽንት ሊፈስባቸው ይችላል ለዚህ ነው እዚያ ዙሪያ ቦታ መያዝ አይመችም ያልኩ ታዲያ ችግሩ ያለው ቦታ ያልተያዘው ቦታ እሱ ብቻ መሆኑ ነው ሴቶች ክፍልም እንዲህ ያለ ችግር አለ አለ ጥላሁን ሶፊያ ከሽንት ቀው አጠገብ ተኝታ የሚደርስባት ክፉ ችግር ያን ክፉ ፊቱን ብዙ ጥፍ ጊዜ አክፍቶ ስላሳየው ፍራቱ በፊቱ ጎልቶ እየታየው ሁሉም ያው ነው ታዲያ ምን ይሻልናል እንጃ የድል ጉዳይ ነው እንጂ አንዳንድ ጊዜ ሲያጋጥም የገንዘብ ችግር የጸናባቸው ሰዎች ገንዘብ እየተቀበሉ ቦታቸውን ደና ቦታቸውን የሚለቁ ይገኛሉ ምቻ ችግሩ እንደዚህ ያሉ ሰዎች እንደልብ አለመገኘታቸውና ሲገኙም የሚጠይቁት ዋጋ ከመጠን በላይ ውድ መሆኑ ነው እንዴ የሚገኙና ውድ ዋጋ የማይጠይቁስ ቢሆን እኛ ገንዘብ ስላለን የነሱ እንደና ቦታ በገንዘብ ገዝተን በነሱ ሽንት እንዲፈስባቸው ልናደርግ ነው ይሄ የማይደረግ አረንኳንስ ሊደረግ ፈጽሞ የማይታሰብ ነው ይሄን ከማድረግ ለኛ የደረሰውን ክፉ ድል መሸከም ይቀለናል ሲል ጥላውን ፊቱ ከመቅጽበት ተለውጦ መሰረት ያን በቅጽበት የተለወጠ ፊት ሲያይ ለጊዜው ድንግጥ አለ የለም እንደሱ ማለት እኮ አይደለም ያልኩ አልገባህም መሰለኝ እንደሱ ማለት አይደለም ማለ ውሸት ለመፍጠር ፈጣን የሆነ አምሮ እንደ ለማሩ ውሸቱን ፈጥሮ እስኪያደርስለት አንዱን አረፍተ ነገር እየደጋገመ ሁለቱ ወይም ሶስቱ ባንድ ላይ ማህበርተኞች ሆነው ገንዘብ ተቀብለው ያንዳቸውን ቦታ የለቁና ባልተለቀቁት እነሱ እየተፈራረቁ ይተኛሉ ማለት አንዱ ቀን ተኝቶ ቢውል ሌሊት እሱ ወደ ራስጌ ወይም ወደ አንድ ቦታ ወደማይያዝበት በኩል ጠጋ ብሎ ቀን ላልተኛው ወይም ላልተኙት ይለቃል ታዲያ እንግዲህ ቀን የተኛውም ሌሊት እየተቀመጠ ሌሊት የተቀመጠው ቀን እየተኛ ሁሉም እንቅልፍ ይሆን ረፍት ሳይጎድልባቸው ገንዘብ አግኝተው ከችግራቸው ይገላገላሉ እሱ እንኳን እንጃ ምናልባት ይሻል ይሆናል እንዲህ ያለ ከተገኘ እስቲ ግድ የለም ይሁን ያለ ጥለውን ያም ቢሆን ተገቢ መሆኑ ተጠራጥሮ እያመንታ በእውነት እድላሞች ናችሁ አለ መሰረት ቦታቸውን የሚሸጡ ሰዎች ፍለጋ ሄድኩ ብሎ ቆይቶ ሲመለስ ለሁለታችንም ተገኘልን ያውም ርዝመቱ እግር ዘርግቶ መተኛት የሚያስችልና ስፋቱን እንደተኙ መገላበጥ የሚያስችል ነው ዋጋው ግን ትንሽ ወደድ አለ ስንት ቦታው እያንዳንዱ 40 ብር ፍራሹ ንጹህና ወፍራም ፍራሽ እያንዳንዱ 10 ብር በድምሩ እስቲ ለሁለቱ ስንት መሆኑ ነው 100 ብር መሆኑ መሰለኝ ልክ ነው 100 ብር ነው ክፉ አይደለም ዛሬ ቦታ እንዲህ ተወደደበት ክፉ አይደለም
አዎ ይሁን ግድ የለም እግዚአብሔር ይስጥልኝ። ብቻ ፍራሹን እንኳን ከቤታችን ማስመጣት አንችልም ነውሯል? አለ ጥለውን ሆቴል የገባ ይመስል ለወይኒ ቤት መኝታ ያን ያህል ገንዘብ ክፈል መባሉ ቢከብደውና ቅር ቢለውም መሰረት ድካሜን ሁሉ ከንቱ አደረገብኝ ብሎ እንዳይቀየመው የራሱን ቅርታ በውሸት ፈገግታና የደስታ መልክ ለመሸፈን እየተጣጣረ የቤት ፍራሽ ለዚህ አይስማማ። ይህ በቦታው ልክ የተሰፋ ነው። እንዲያ ነው ታዲያ እኮ አልጋም ፍራሽም ከቤት ማስገባት ይቻላል ሲባል ሰምቼ ነበር። እየሰማሁት ውሸት ነው ማለት ነው? ለፍርደኞች ሆናላ ፍርደኞች አልጋም ሊያስገቡ ይችላሉ። እንዴ እንደገና ወንጀለኞች መሆናቸው ገና ካልተረጋገጠ እዚህ በቀጠሮ ከሚቆዩት ወንጀለኞች መሆናቸው ተረጋግጦ የተፈረደባቸው የተሻለ ምቾት አላቸው ማለት ነው? በጣም እንጂ። እዚህ በቀጠሮ የሚቆዩት እስረኞች በጣም ጉዳተኞች ናቸው። ከዓለም በቃኝ እስረኞች በቀር በቀጠሮ ከሚቆዩት እስረኞች በከፋ ሁኔታ የሚታሰር የለም። ጥላሁን ራሱን ከተላጨ በኋላ መሰረት ልብሱን ከሽገር ያምጥቶ ሲሰጠው የእሱ ልብስ መሆኑን ማመን አቃተው። ልዩ ልዩ ቀለምና የጽዳት ጉድለት ልዩ ልዩ ደረጃ ካለው ብዙ ልብስ ጋር በአንድ ላይ ተደባልቆ ስለተቀቀለ ያን የሌለውን የተለየ ቀለምና በደረጃ የተለያየ ጉስቁልና ተቀብሎ የእሱን ቀለምና ጽዳት ለሌላው ሰጥቶ ፍጹም ሌላ ሆኖ ተዥጎርጉሮ ስላገኘው የእሱ ልብስ መሆኑን ማመን አቃተው። ይህን ቁጥር በፊት አይደለም እንዴ የሰፋሁት? አለ መሰረት በጨርቅ ላይ የተጠለፈ ቁጥር 3 በኮቱ በሱሪው በውስጥ ልብሶቹና በግር ሹራብ ሳይቀር መጀመሪያ ለመቀቀል ሲወስድ በጥላውን ፊት የሰፋውን ከያለበት እየፈለገ እያሳየ ቁጥሩስ ልክ ነው ብቻ ልብሱን እንዲህ ያደረገው ደግሞ ሽታውስ እንዲህ ያለ ክፉ ሽታ ምንድን ነው? አለ ጥላውን ልብሱ በመበላሸቱ ከማዘኑ የበለጠ ተገርሞ። ሽታውስ መቀቀያ ውስጥ የሚጨመረው መድኃኒት ነው። አሁን ስትላመዱ ማስቸገሩን ይተዋል። ወዲያው ቦታውን እንዲመራው መሰረት ወስዶ ከካቦ ጋር አገናኘው። ጥላውን የተመራው ቦታ የሽንት እቃው ከሚቀመጥበት ብቻ ሳይሆን ከመተላለፊያ መንገዶች ሁሉ ራቅ ያለ ተላላፊ የማያስቸግርበት ስለሆነ እዚያ ክፍል ከሱ የተሻለ ቦታ የለም። መጠኑም መሰረት እንዳለው ቁመቱ እግር ዘርግቶ መተኛት የሚያስችል ስፋቱ እንደተኙ መገላበጥ የሚቻልበት ነው። ፍራሹ ግን ንጹህ ይሁን እንጂ መሰረት እንዳለው ወፍራም አይደለም። እንዲያውም ከፍራሽ ይልቅ ድሪቶ ልብስ ቢባል ከእውነቱ ይቅርብ ይሆናል። ቢሆንም እዚያ በፍራሽ ስም ከሚነጠፈው የሚበዛው እንደሱ ድሪቶ በመሆኑ ጥላውን ቅር አልተሰኘም። ይልቁንም ካቦ ቦታውን ሲያሳየው በወሬ እንደሰማው ሳይሆን ፈገግ ብሎ የእጅ ሰላምታ ሰጥቶ በደህና ፊት ስላነጋገረውና ምናልባት የሚያስቸግር ነገር የገጠመው እንደሆነ ቢነግረው በሚቻለው ሁሉ የሚረዳው መሆኑን ጠጋ ብሎ በዝቅተኛ ድምፅ ስለነገረው ደስ ከመሰኘቱም በላይ ግርሞት እሱም እንዲሁ በዝቅተኛ ድምፅ ምስጋናውን ገለጸ። ለራሱ መላጫ የጠርሙስ ስባሪና የዛገ ብረት ያመጣለት እስረኛ ስለ ካቦ ያወራለት ሌላ ነበር። ያ እስረኛ የነገረው ካቦ እስረኞችን ረግጦ አንቀጥቅጦ ለመግዛት በእስረኞች ላይ የነገሰ አስመስሎ ነበር የነገረው። ከተናገረው ደግሞ ያልተናገረው ክፍል አሽሙሩ ካቦን እንደ እስረኞች ጾር ከቅጣታቸው አንዳንድ ክፍል የሚቆጠር እነሱን ለማስጨነቅና ለማሰቃየት የተፈጠረ እንጂ እንዲህ በደስታ እንዲህ በፈገግታ ተቀብሎ እንደ ጓደኛ የእጅ ሰላምታ የሚሰጥ ችግር ሲያጋጥማችሁ ወደ እኔኑ እረዳችኋለሁ ብሎ የሚጋብዝ አልነበረም። ታዲያ የእስረኛ የነገረው እውነት ባይሆን ነው? ወይስ ለሱ የተለየ አስተያየት የተለየ አቀባበል የሚደረግበት ምክንያት አለ? እንዲያውም እኮ ካቦ ብቻ ሳይሆን እዚያ ከገባ ጀምሮ ያገኛቸው ሁሉ ለሱ ፍጹም ደጎች ሆነው ያገኛቸው። እሺም የመሰረት ነገር አይነሳ። መሰረት ያደረገለት እርዳታ ለሁልጊዜ የማይረሳም የውለታ ባለዕዳ አድርጎት የሚኖር ነው። ገንዘቡንና ሌላውን እቃውን አስረክቦ ከእስረኞች ጋር ከተጨመረ ጀምሮ መሰረት ለሱ ብቻ ሳይሆን አልፎ ተርፎ ሴቶች ክፍል ላለችው ለሶፊያ ጭምር ያደረገው እርዳታ ማለት ከወዲህ ወዲያ ተሯሩጦ የራስ መላጫ መኪና ካለበት ተፈልጎ ተከራይቶ ራሳቸውን ከመቁሰል ማዳኑ፣ ያን ያክል የቦታ ችግር ባለበት እዚያ ብዙ ጊዜ የቆዩት ሊያገኙት የማይችሉ ከመረጋገጫም ከሽንት ማፍሰሻም የራቀ ምርጥ ቦታ እንዲያገኙ ማድረጉ፣ ይህ ሁሉ ያለ ችግር እንዲሁ በቀላሉ የሚደረግ አይደለም። የሚወልዷቸውና ለባለቁርጦቻቸው ካልሆነ እንኳንስ ለአዲስ ደራሽ እንግዳ ለብዙ ጊዜ እውቅያቸውም ቢሆን እንዲያ ተቸግረውና ተጨንቀው ደግ የሚሰሩ ደግሞ ጥቂት ደጎች፣ ጥቂት ታላቆች ብቻ ናቸው። ስለዚህ መሰረት ያለ ጥርጥር እንዲያ ካሉት ጥቂት ደጎች፣ እንዲያ ካሉት ጥቂት ታላቆች አንዱ መሆን አለበት። ራስህን የምትላጭበት ነው ብሎ የጠርሙስ ስባሪና የዛገ ዱልዱም ብረት ያመጣልኝ እስረኛም ለእኔ ደግ ነበር። እንዲያውም እኮ የራስ መላጫ መኪና የሚገኝበትን ፍንጭ ያሳየኝ እሱ ነው ብሎ ጥላሁን ያ እስረኛ ኦ አንተ ሰው ያስለፍልፍ አስራል መሰለኝ ወንድሜ፣
ገና ሳንተዋወቅ ብዙ አስለፈለፍከኝ ያለው ከዚያ የተናገረውን የሰማ በአካባቢው ያለ መስሎት በፍራት አይኖቹን ዙሪያ ያሽከርክሮ የተመለከተበት ሁኔታ ተዛለውና ብቻውን እንደመሳቀ አለ። ወዲያው ከዚያ ጋር ተያይዞ እስረኛው የራስ መላጫ መኪና ፊት ወይን ቤት እንደነበረውና እሱ ከጠፋ በኋላ ካቦ በቀር ሌላ መኪና ያለው ሰው እንደሌለ፣ ነገር ግን ካቦ መኪና ያለው መሆኑን እንደማያምንና ክራይ በቀጥታ እንደማይቀበለው የነገረውን ሁሉ አንድ ባንድ ሲያስታውስ እንዴ አለ። ይህ ሰውዬ የነገረው መሰረት ተሸሽገው ከሚያከራዩ ሰዎች ላንተና ለባለቤትህ በ13 ብር ተከራየውላችሁ ያለው ስለተለያዩበት ለጊዜው ግራ አለውና በጠርሙስ ስባሪ ወይም በዛገ ዱልዱም ብረት የመላጨቶና በሽንት ማፍሰሻ ቦታ የመተኛቱ ሐሳብ አስደንግጦት ሁለቱ እስረኞች የነገሩት አንዱ ከሌለው የማይስማማ መሆኑን በዚያ ጊዜ ልብ አላደረገው ነበር። እንዴ የካቦን መኪና ነው መሰረት በሚስጥር ከሚያከራዩ ሰዎች በአገናኞቻቸው በኩል ተከራየውላችሁ ያለኝ? ኧረ እንጃ አያደርገውም። ብቻ ቢሆንም ማጣራቱ አይከፋም። ቆይ ግዴን ለማጣራዋለሁ። ያን እስረኛ የት ባገኘሁት? ስሙን እንኳን አላውቀውም አለና ጥላውን ከካቦ በቀር መኪና ያለው ሰው በወይኑ ቤት ውስጥ አለመኖሩንና የነገረውን እስረኛ ለመፈለግ ከክፍል ወጥቶ የየክፍሉ እስረኞች ወዲያ ወዲህ ሲዘዋወር ማየት በሚቻልበት ቦታ ቆሞ ሲመለከት ያ የሚፈልገው እስረኛ ሳያዩ ከኋላው መጥቶ መኪና አገኘ ቋንቀና አለው። ራሱን ተላጭቶ ስላየው እግዚአብሔር ይስጥልኝ፣ ምክረ በጣም ጠቀመኝ። እንዲያውም እዚህ የቆምኩት ያለህበትን ስለማላውቅ እንዲህ ስትዘዋወር ሳላገኝ አልቀርምና ምስጋናዬን አቀርባለሁ ብዬ ነው። ባለቤቴንም እኔንም ከብርቱ ስቃይ ነው ያዳንህን። ምንም አይደል፣ እርሰው ማንም ለማንም የሚያደርገው ነው። አሁን እንዳልኩ ስለ ባለቤቴም ስለ ራሴ ምስጋና ለማቅረብ ብፈልግ ቦታንም ስምህንም ስለማላውቅ እዚህ መጥቼ ቆምኩ። ስምህን ብትነግረኝ ትፈቅዳለህ? የእኔ ስም ጥላሁን ፈይሳ ነው። ቅርታ አድርግልኝ፣ ከአንተ በፊት እዚህ ገብቼ የቆየሁ እኔ ስለሆንኩ የራሴን ስም ብቻ ሳይሆን አካባቢውን ለአንተ ለአዲስ መጪው ባለማስተዋወቄ መወቀስ የሚገባኝ እኔ ነኝ አልና ስሙ ጠፍቶት እንደሚፈልግ ለአንድ አፍታ ዝም ብሎ አይኖቹን ከግራ ወደ ቀኝ ከቀኝ ወደ ግራ ዞርወር አድርጎ ሲመለከት ከቆየ በኋላ ስሜ ገብረየስ ነው፣ ገብረየስ በቃሉ። ከዚያ አሁንም ትንሽ ዝም ብሎ ቆይቶ ለመሆኑና ለአንተና ለባለቤት ስንት ከፈልህ? ለእያንዳንዳችን 5 ብር፣ ለአገናኞች ብሎ 3 ብር፣ በድምሩ 13 ብር ከፈልኩ። ልጥለውን እስከዚያ ጊዜ ያነጋግራችሁ ሁሉ እንዲህ ዝላለው ነገሩ በተናገረው ቁጥር ዙሪያ ያገባውን ተገላምጠው እያዩ በዝቅተኛ ድምፅ ስለሚናገሩ ምንም ምክንያቱን በትክክል ባያውቀው አስጊ ነገር መኖሩን ገምቶ እሱም እንዲሁ ዙሪያ ያገባውን ተገላምጠው ከተመለከተ በኋላ ከገብረየስም እጅግ ዝግ ባለ ድምፅ 13 ብር ይህን ያልተከፈለ ሲባል ገና ዛሬ መስማቴ ነው። ለመሆኑ አገናኞች ያልካቸው ደግሞ የምን አገናኞች ናቸው? መኪና የሚያገናኙትና የሚያከራዩትን የሚያገናኙ አገናኞች የሉ። መሰረት እዚህ እስር ቤት መኪና ማከራየት ክልክል ስለሆነ አከራዮችና ተከራዮችን በሚስጥር የሚያገናኙ ሰዎች አሉ። ታዲያ የሚስጥር የተገለጸ እንደሆነ በተለይ የተከለከለ መሳሪያ አግብተው የሚያከራዩት ሰዎችና አገናኞቻቸው ስለሚቀጡ እንዲያ ላለው ቅጣት ማካካሻ እንዲሆን ነው ዋጋቸውንም የሚያስወድዱት ብሎ ነበር የነገረኝ። ይህ ልክ አይደለም ማለት ነው? መሰረት በሚስጥር ነው የላጨህ? ኧረ እዚህ አደባባዩ ላይ ነው የተላጨሁ። እንዳይገባ ስለተከለከለ በሚስጥር በተከራየ መኪና በገሃድ አደባባይ ላይ ተላጨህ ሲል ገብረየስ ትንሽ ፈገግ ብሎ ጥላሁንን በቀልድ አይን የጎድን እያየ ጥላሁን የራሱ ሞኝነት በገብረየስ ቀልድና ሽሙር ወለል ብሎ ታየውና እሱም ከልቡ ይስቅ ጀመር። የምትተኛበት ቦታ ሳገኘህ ያለ ገብረየስ ከሳቅ በኋላ ትንሽ ዝም ብሎ ቆይተው አዎ አገኘሁ። ደና ቦታ ነው? ጥሩ ቦታ ነው። ባለቤትም ደና ቦታ አገኙ? መቼም እኔ እጅ አላየሁትም፣ መሰረት ጥሩ ቦታ ነው ብሎኛል። ስንት አስከፍልህ? ለሁለቱ ቦታዎች ከፍራሾቻቸው ጋር 100 ብር። ለጥለውን ገብረየስ ውድ ነው ይለኛል ብሎ እየፈራ ለመሆኑ አንተ ለሹም ምግብነት የተሰናዳህ ደና ነህ? ያለ ገብረየስ እየሳቀ ደና ካለ በኋላ ለማለት ያስበውን ጥላሁንን ያስቀይመው ይሆናል ብሎ ዘሎ ለሹም ምግብነት የተሰናዳ ወይም የምትገባ ደና የስጋ ከብት ነህ ያለ ጥላሁን ገብረየስ የዘለለውን እሱ ሞልቶ በጣም እየሳቀ ለመሆኑ ይህን ያህል ገንዘብ ይዘህ መጥቷል ወይስ ገና ከውጭ አምጥተህ ልትከፍለው ነው? ይቅርታ አድርግልኝ፣ ይህን እንኳን መጠየቄ ባልተገባኝ። አረ የለም፣ ምንም ከመንገድ የመጣ ጥያቄ አልጠየከኝም። እዚህ የምንቆይበትን ጊዜ ስለማናውቅ ለአንዳንድ አባሻባሽ ችግር ይሆናል ብለን ያመጣ ነው ነበር። ታዲያ ምን ያክል እንዳለ ለመሰረት ነግረው ኖሯል? አዎ ስንት ገንዘብ አስያዛችሁ ብሎ ስለጠየቀኝ ነገርኩት። አዎ ለዚህ ነው
እንዲያለ ተሰምቶ የማያውቀው ጋር ያስከፈላችሁ ገንዘብ እንዳላችሁ ስለአወቀ ነው። እንግዲህ ያስያዝከው ገንዘብ እስኪያልቅ የሚወጣበት መንገድ እንቅልፉን አጥቶ ሲያስብና ሲያሰናዳ ያደረ ናፈርም ይላል። ይገርማል። ታዲያ እንግዲህ መሰረት በሚስጥር መኪና ከሚያከራዩ ሰዎች ተከራይቼ ያመጣውላችሁ ያለኝ የካቦን መኪና ነው ማለት ነው? ካቦ በቀር እዚህ መኪና ያለው ሌላ ሰው የለም ብዬኮ ነግሬ ነበር። እዚህ በህግ ወይን ቤቱ ያለ ህግ ካቦ ብቻ ናቸው የሚነግዱ፣ ሌላ የሚነግድ የለም። ያለ ህግ ለመነገድ እንዲቻል በህግ የሚነግደውን ምክንያት መሳይ ፈጥሮ ከገበያ ማስወጣት የሚችል ባለስልጣን እዚህ ማን እንደሆነም ነግሬያለሁ። ያለ ገብረየስ በዝቅተኛ ድምፅ ወደ ጥላሁን ጠጋ ብሎ ቦታ የሸጠልንም ካቦ ወይም ወይን ቤቱ ነው ማለት ነው። ምስ ካቦ ጥላሁን ረስቶ ድምፁን ከፍ አድርጎ ስለተናገረ ጠቋሚ ጣቱን በከንፈሮቹ ላይ ፊት ለፊት አቆሞ፣ እንዴ ወይን ቤት ውስጥ በእስረኞች ላይ እንዲነግድ በህግ መፈቀዱ ይሁን እስቲ፣ ያጥግብ አያጥግብ ምናልባት ምክንያት ሊሰጥበት ይቻል ይሆናል። ነገር ግን ካቦ ከእስረኞች መካከል አንድ ሲሆን በጓደኞቹ ላይ ያለ ህግ ሲነግድ የመንግስት አስተዳዳሪዎች እንዴት ዝም ብለው ያዩታል? አንድ ታሞ ከጣር ጋር ይታገል የነበረ የኔ አገር ሰው ጉራጌ ሊጠይቀው የሄደ ዘመድ እግዚአብሔር ይማር ብለው ይቀትለኒ ማኖነና አለ የሚባለው ጨዋታ አልሰማህም? አለ ገብረየስ እየሳቀ። ካቦ እየሰበሰበ የሚያጎርስ እጅ ነው እንጂ ያላመጠ የሚያጣጥም ወፍ የሚውጠው ጉሮሮና የሚያጠግበው ሆድ በየደረጃቸው አሁን ለምን ዝም ብለው ያያሉ ያልካቸው ናቸው እኮ። ወይ ጉድ! ግዴለም አንተ ሰው ቅድም እንዳልኩ ያስለፍልፍ ይዛል ብሎ ጥላሁን በቆመበት ትቶት ሄደ። ጥላሁን ዝም ብሎ ገብረየሱን ካይኑ እስኪሰወር ሲመለከት ቆየና፣ አዎ አሁን ገባኝ። በስውር የራስ ምላጭ መኪና የሚያከራዩና አገናኞቻቸው ሁለት ወይም ሶስት ሆነው ማህበር እየሆኑ ደና ቦታቸውን ገንዘብ ላላቸው የሚሸጡና እነዚህን የመሳሰሉት ሁሉ ፍጹም ባገር የሌሉ እዚህ ውስጥ የሚሰራውን የቆሸሸና የሚያጸይፍ ስራ ለመሸፈን የመሰረት ራስ የፈጠራ ወሬ መሆናቸው አሁን ገባኝ። ምላጭ የሚያከራየውም ቦታ የሚሸጠውም ሌላውንም በእስረኞች ላይ የሚነግደውን ንግድ ሁሉ የሚነግደው ካቦ ብቻ መሆኑ አሁን ገባኝ። እሱም ቢሆን ለስም ብቻ ነው። እሱም ቢሆን እየሰበሰበ ለማይታዩት ለተሸሸጉት የሚያቀብል ነው። ያላመጡ የሚያጣጥሙት የሚወጡትና የሚጠግቡት የማይታዩት የተሸሸጉት ናቸው። አንድ ሆድ ከሁሉ የራቀው ከሁሉ የተሸሸገው ከሁሉ የበለጠው የሚጠቀመው ነው ያለ። ከዚያ አይኖቹ ገብረየስን ተከትለው ሄደው እሱ በተሰወረበት እንደተተከሉ ያለት ወይን ቤቱ ከገባ ጀምሮ ያየውና የሰማው ሁሉ ተስሎ ታየው። መሰረት ወሮሮ ያስታቀፈው አርጅቶ ከመድቀቁ የተነሳ አፍንጫ የሚያስነጥስና አይን የሚያስለቅስ ብርድ ልብስ፣ ገብረየስ ለራስ መላጫ ያመጣለት የተሸራረፈ የጠርሙስ ስባሪና የዛገ ብረት ከሞረድ ጋር፣ መሰረት እሱንና ሶፊን ለመርዳት ከመንገዱ ወጥቶ ሲቸገርና ሲጨነቅ ደግና ታላቅ ሆኖ የሚታይበት ምስሉ ካንድ ወገን የሲያዘውን ገንዘብ አጭበርብሮ ለመውሰድ ከመቆራረጥና ከመቁሰል የሚያድን የመኪና ምላጭ በሚስጥር ከሚያከራዩ እስረኞች ልከራይላችሁ፣ በሽንት ዕቃ አጠገብ እንዳትተኙ ደና ቦታ ከሚሸጡ እስረኞች ልግዛላችሁ ያለ ውሸት ለመፍጠር ሲቸገር ረዳ ምስኪን ሆኖ የሚታይበት ምስሉ ከሌላ ወገን በአንጻሩ ቆሞ ካቦ እስረኞችን እየረገጠና እያንቀጠቀጠ በልዩ ልዩ ስም ሲያስገብራቸው በእነሱ ፊት ኮርቶና ትከሻውን ወደ ላይ አንጠራርቶ ቆሞ የሚታይበት ምስሉ ከአንድ ወገን እንዲያ ከእስረኞች በልዩ ልዩ ስም ያስገብረውን ተሸክቦ በባለስልጣኖች ፊት ተንበርክኮ ጫማ እየሳምና እየተሽቆጠቆጠ እንዲቀበሉት ሲለምን የሚታይበት ወራዳ ምስሉ ከሌላ ወገን በአንጻሩ ደግሞ ይህ ሁሉና ይህን የመሳሰለው በአንድ ላይ የተሳለበት ሰፊ ሰሌዳ በአይነ ህሊናው ፊት ተዘርግቶ ታየውና እሱን ዝም ብሎ ሲመለከት እንደቆየ ትንሽ በትንሽ ሌላው ስዕል ሁሉ እየደበዘዘ ሄዶ በመጨረሻ ሲጠፋ ካቦና መሰረት አጸያፊ ስራቸውን ሲሰሩ የሚታዩባቸው አጸያፊ ስዕሎቻቸው ብቻ ሰሌዳው ላይ ስለቀሩ አይኖቹም ሐሳቡን በአንድነት በእነሱ ላይ አተኩረው ቆይተው እጅግ ጥልቅ የሆነ የንቀት ስሜት ተሰማውና ሸሽ ውሾች ያለ ፊቱን አጨማዶ አይኖቹን እያርገበገበ አንገቱን ከደፋበት ሲያቀና ያለ ጥላሁን ትንሽ ዝም ብሎ ቆይቶ ለመሆኑ እኒ ገብረየስ እያላምጡ የሚያጣጥሙ የሚውጡና የሚጠግቡ ያላቸው በአጠቃላይ በላተኞች ሞኞች አይደሉም፣ እንዲያውም ጎበዞች ናቸው። እስረኞች ያዘኑ ለእስረኞች ያሰቡ መስለው እስረኞች መካከል ጉዳታቸውና ጠቅላላ ችግራቸውን እየተከታተሉ እያጣራ እንዲያ ያለው ጉዳትና ጠቅላላ ችግር እንዲወገድ ለአስተዳዳሪዎቻቸው እንዲያቀርብና እስረኞችን በበኩላቸው ሕግና ስነ ስርዓት ተከትለው እንዲኖሩ ለማድረግ የተሾመ ነው ብለው እንዲህ ያለ የውሸት ልብስ አልብሰው እውነተኛ ስራው ግን
ጓደኞቹን አስጨንቆ በልዩ ልዩ ስም ህገወጥ የሆነ ግብር እየሰበሰበ በሚስጥር ለነሱ የሚያቀብል ካቦ የሚባል ሹም ማድረግ ተራ ተንኮል አይደለም እኮ። መቼም እነሱ ካቦውን ሾም ነው የሚሉ ካንዶ ገነ ስረኞች እንዳይጎዱ እንዲጠብቅ ለደግ ስራ ከሌላው ገን ህግና ስነ ስርዓት እንዲጠብቁ እንዲያደርግ ነው። ነገር ግን እሱ የታዘዘውን ትቶ ምነቱን አጉድሎ እንዲጠብቅ አደረ የተሰጡትን ስረኞች ቢበድልና ህገወጥ ስራ ወይም ወንጀል ቢሰራ ወዮለት። እግዚአብሔር አይበለው እንጂ ከላይ መርማሪ መጥቶ በደሉና ወንጀሉን ቢገልጹ እንዲያውም ዞሮ ዳኝነት ወንበራቸው ቁጭ ብለው ፈራጆችና ቀጮች የሚሆኑ እነሱ ናቸው። ስለዚህ እንዲያለው ተንኮል በእውነት ተራ ተንኮል አይባልም። ወንጀሏን በሌላ ሰው እጅ ያሰሩ ፍሬዋን ተሸሽጎ መብላት ተራ ተንኮል ነው? አይደለም፣ እንዲያውም ብልሃት ነው። ቢሹት የማይገኝ ብልሃት። አዳምና ሔዋን ጌታቸው ጠብቆ ያላቸውን የገነት ፍሬ ዘርቆ ከመብላታቸው በፊት ይህን ብልሃት አግኝተው ቢሆን ኖሮ እስከ ዘር ምንዝራቸው ከተፈረደባቸው የሞት ፍርድ ያድናቸው ነበር። አይ ለብቻውን እንደ መሳቅ ብሎ ሊገባኝ የማይችል የካበው ነው። እስቲ በጓደኞቹ ላይ እንዲህ ያለ የሚያስጸይፍ ወንጀል እየሰራ ለበላዮቹ አቀባይ መሆኑ ምን ሊያገኝ ነው? በልተው ከሚተርፋቸው ትንሽ ፍርፋሪ የሚጥሉለት ቢሆንስ? እንዲያ ያለው ፍርፋሪ በጓደኞቹ በእስረኞቹ መካከል እንደ ጣረሞት በመጠላቱ ክፍሱን በማግኘቱና ስራው ከላይ በሚላኩ መርማሪዎች ተመርምሮ የተገለጸ እንደሆነ ብርቱ አደጋ ሊደርስበት የሚችል በመሆኑ በዚህ ሁሉ አንጻር ሲታይ ምን ዋጋ አለው? እንዲያው እንጃ፣ ሌላ ጥቅም ይኖረው እንደሆነ እንጂ ፍርፋሪውስ ምንም አይደለም፣ ዋጋም የለውም። ሄ ከዚያ አሁንም ትንሽ ዝም ብሎ ግንባሩን ቁጥር ፈታ እያደረገ ሲያስብ ቆይቶ ብዙ ጊዜ ለአስቸጋሪ ጥያቄ መልስ ሲያገኝ እንደሚሆነው ፊቱን ፈገግ አድርጎ አዎ ለዚህ ነው እዚህ ሁሉ እስረኛ ላይ ሹም መሆኑ እዚህ ሁሉ እስረኛ በላይ ሆኖ ሁሉንም ከዚያ ከከፍተኛ የሹመት ቦታው ዘቅዝቆ ማየቱ ቅድም ቦታዬን ሲሰጠኝ እንደተመለከትኩት ፊቱን ለሚወዳቸው ፈገግ ለሚጠላቸው ጨፍገግ ሲያደርግ እንዲያ ፊቱ ፈገግ ያለላቸው ተደስተው ጨፍገግ ያለባቸው ፈርተው ሁሉም ሸብረብ ሲሉ ማየቱ ከፍርፋሪው ልቅ የስለጣመው ይህን ከመጠን ያለፈ ስለወደደ ለዚህ ዋጋ ነው እጁን ሌሎች ተሸክመው ወንጀል የሚሰሩበት መሳሪያ እንዲሆን ሌሎች ተሸሽገው የወንጀል እንጀራ እንዲበሉበት ፈቅዶ የሰጣቸው። መቼም አሸናፊነትን ከሁሉም በላይ የመሆንን መንፈሰ ታላቆች ደጎች ደግና ታላቅ ስራ ለመስራት መንፈሰ ወራዶች ክፉዎች እኮ ለመስራትና ለመበቀል መንፈሳቸው ገና በበጎም ሆነ በክፉ መንገድ ያልጎለመሰ ገና ከአእምሯቸው ይልቅ እንደ እንስሳት ለደም ነፍሳቸው የሚታዘዙ እንዲሁ ለአሸናፊነቱ እንዲሁ ከሁሉ በላይ ለመሆኑና እንደ አውሬ በሬ እንደ ኮርማ መንጋውን ለማመሱ ለማተራመሱ ሲሉ ነው የሚፈልጉት። ስለዚህ ካቦ ከአውራ በሬዎች ከኮርማዎች እንዳንዱ መሆኑ ነው አለና ብቻውን ከት ብሎ ከሳቀ በኋላ ያየ ሰው እብድ እንዳይለው ቶሎ አፉን በእጁ ከደነ። የዚያ መሰረት የማይረባ በመስታወት ሳጥን ውስጥ የተሸሸገ ተንኮልና ወንጀል ነው። እስቲ አሁን እዚህ ልቆይ ለመጣው ሰው አልፎ ያጅ መስል ዛሬ ባይሆን ነገ ሳላውቀው የማልቀረውን ነገር የካቦን የመኪና መላጭ በሚስጥር ከሚያከራዩ እስረኞች ተከራየሁላችሁ፣ ካቦ የሚያከራየውን የመኝታ ቦታ ከእስረኞች ገዛውላችሁ ብሎ ውሸቱን ይነግረኛል። ይህ ከተራ ተንኮል እንኳ ያነሰ ምስኪን ውሸት አይደለም። መሰረት በተራ ተንኮለኛ ደረጃ እንኳ ሊታይ የማይገባው ከተራ ተንኮለኛ ያነሰ ተራ ዋሹ ምስኪን ዋሹ ነው አለና መሰረትን ስለተጸየፈው ፊቱን ጨምደድ የታች ከንፈሩን ረዘም አድርጎ ቆሞበት የነበረውን ቦታ ለቆ ሄደ። ጥላሁን ያን ሌሊት ሊተኛ አልቻለም። ምንም እንኳ ቦታው እግር ለመዘርጋትም እንደተኙ ለመገላበጥም የሚበቃ ቢሆን በፍራሽ ስም በአስር ብር የተገዛው ድሪቱ ከመሳሳቱ የተነሳ ከስር የሲሚንቶ ወለል ቁርቋሬ እንኳንስ ሊያስተኛ ከአምስት ደቂቃ በላይ አያስቀምጥም። በዚያ ላይ እዚያ ክፍል ከተኛው አንድ አገር ሕዝብ መካከል የሚያንኮራኩረው በእንቅልፍ ልቡ የሚናገረውና ሌላም ልዩ ልዩ አመል ያለው ብዙ ስለነበረ ያ ሁሉ በአንድ ላይ እንቅልፍ ነስቶ ታድሮ ንጋት ላይ ትንሽ የለብ እንዳደረገው የመነሻ ጊዜ ደርሶ ክፍል ውስጥ ጫጫታ በመሆኑ ግና እንቅልፍ እንደከበደው ተነሳ። ከዚያ የሚበዛው ሰው ወጥቶ ስለነበረ ከሁሉም ኋላ እንዳይቀር ቶሎ ፍራሹን ጠቅልሎ ወደ ራስጌው አድርጎ ሊወጣ ሲል ከብሩ አጠገብ የሽንቱ ቃ በነበረበት ዙሪያ ሲፈስ ያደረው ሽንት የሚያጸዳውን ሰው ሲያይ ድንግጥና መውጣት መቸኮሉን ረስቶ ሰውየው አጠገብ ቆሞ ይመለከተው ጀመር። የሽንቱ በርሜል
ከዚያ ምን ጊዜ እንደወጣና ማን እንደወጣ አላየም። ያሽንት ሲፈስበት ያደረውን ቦታ የሚያጸደው ሰውዬ ልዩ ልዩ አይነትና ቀለም ካላቸው አዲስና ሮጌ ቁርጥራጭ ጨርቆች ባንድ ላይ የተደረቱ ጥብቆና ቁምጣ ለብሷል። ነገር ግን ጥብቆ ጅጌና ክሳድ የሌለው ቁምጣው እስከ ግማሽ ጭኖቹ ብቻ የሚደርሶ ነው። ከላይ ክንዶቹ እስከ ትከሻዎቹና አንገቱ፣ ደረቱ ከታች ከግማሽ ጭኖቹ ጀምሮ እግሮቹ በሙሉ ራቁታቸውን ስለነበሩ ከኔ ከራቁት አካላት እንደሚታየው የክሳቱ መጠን ስስ ቆዳ ከለበሱ አጥንትና ጅማት በቀር ግጣሽ ስጋ ወይ ጠብታ ደም በውስጡ የቀረ አይመስልም። በዚህ የተነሳ እስረኞችና ሰራተኞች መጻጉ የሚባል ስም አውጥተውለታል። መጻጉ በባሊዋ ሞልቶ አቅርቡ እዚያው ውስጥ ኬሻ እየነከረ ያወጣ በዚያው ወለሉን ያጥብና ያን ያጠበውን ክፍል በደረቅ ኬሻ ወለሉ አድርቆ ደግሞ ያልታጠበውን ያጥባል። ጥላሁን ስራው አድካሚ ከመሆኑም ሌላ ሰውየው ያሰራል ልምድ ያለው የማይመስል በዚያ ላይ እጅግ ደካማ መሆኑን ተመለከተና አንተ ስታጠብ እኔ ልወሉልል ይሄን ይወንድም ባለ መጻጉ አጠገብ ጎንበስ ብሎ እግዚአብሔር ይስጥልኝ ከዛው ጋር የሚካፈሉት ስራ አይደለም እኔ ብቻ የምሰራው ነው ያለ መጻጉ ለአንድ አፍታ ቀና ብሎ ከፈገግታ ጋር ጥላሁንን ተመለከተና አካላቱ ያልከሱ ነገሮች ጥርሶቹና አይኖቹ ናቸው። እንዲሁም የሌላ አካላቱ ሁሉ ከመጠን በላይ መክሳት እነሱን ከመጠን በላይ አጉልቶ ስለሚያሳያቸው በጣም ያስፈራሉ። እንዴት? ለምን? ቅጣት ነው። ሰው የረዳኝ እንደሆነ እንደገና ደግሞ ከባድ ቅጣት ይጠብቀኛል። ቅጣት? ምን አጥፍተ ነው? እለ ጥላሁን ካጎነበሰበት ቀና ሲል ጥያቄው የሚገባ መሆን አለመሆኑን እንኳ ሳያመዛዝን እንዲሁ አፉ እንዳመጣ ዳቦይም በልቼ እለ መጻጉ ጥላሁንን ቀና ብሎ ሲያይ አፉን በሰፊው እስከ ጆሮ ግንዱ ገብቶ እየሳቀ የገዛ ዳቦ የገዛ ዳቦ እንዴት አልገባኝም። ነገሩ ብዙ ነው እንደሜ እንዴ በቀላሉ የሚገባ አይደለም አለና መጻጉ ዝም ብሎ ስራውን ሲቀጥል ሲያይ ጥላሁን ትንሽ ቆሞ ሲመለከተው ከቆየ በኋላ ቶቶቶ አንድ ከሰው ትንሽ ገለል ያለ ቦታ የሚመስል ቦታ ስላየ ዘይዶ ተቀመጠ። ከክፍሉ እንደወጣ ያዩት ሁሉ አንዳንዶቹም ጣታቸውን ወደሱ እያመለከቱ ስበሳቸው ሲንሾካሾኩ አይቶ ነገሩ አልገባው ስላለና በዚያም ምክንያት መንፈሱ ጸጥታ ስላጣ ነበር ከሰው ራቅ ብሎ የተቀመጠ። ነገር ግን እዚያም ገለል ብሎ መቀመጡ ከቅርብም ሆነ ከሩቅ ለሚያዩት ሁሉ መነጋገሪያ ከመሆኑም እንዳላዳነው ሲረዳ ከዚያም ተነስቶ ለመሄድ ቢያስብም አደባባዩን እስረኛ ሞልቶ ስለነበረ መሄጃ አጣና እዚያው ዝም ብሎ ተቀምጦ የሰው ሁሉ አይነ እሱን ብቻ የሚከተልበትንና የሰው ሁሉ አፍ በሱ ላይ ብቻ የሚንሾካሾክበትን ምክንያት ይፈልግ ጀመር። ለመሆኑ አዲስ ስለሆንሁ ይሆን ወይስ ሰው ሁሉ ስለኔ የሚነጋገርበት ሌላ ምክንያት ይኖር? ለአዲስነቱ ከሆነ ከዛሬ ይልቅ ትናንት አዲስ አልነበርኩም። ታዲያ ትናንት እንዲህ እንደዛሬ የሚመለከተኝና እንዲህ በእኔ ላይ እየተጠቃቀሰ የሚያንሹካሹክ አልነበረም። ደግሞ የሚመለከተኝ ሁሉ ፈገግ ባለ በደህና እንጂ በተኮሳተረ በክፉ ፊት አይደለም እንዴ? ከቶ ምን ይሆን አለና የሰው ሁሉ አይን ያተኮረው ወደሱ በመሆኑ ስለፈራ ወደ ላይ አንጋጡ ሰማይ ሰማዩን ይመለከት ጀመር። ጥላሁን እንዲያ አይኖቹን ወደ ሰማይ ሰቅሎ ተቀምጦ ሳለ መጻጉ መጥቶ እግሩ አጠገብ ሳሩ ላይ ተጋደመና ወደሱ አሻቅቦ መመልከቱ ስለተሰመው አንገቱን የሚያሳርፍበት ምክንያት በማግኘቱ ደስ ብሎት እሱም አይኖቹን ወደ ሰማይ ከሰቀለበት አውርዶ መጻጉ ላይ ያሳርፎ ሁለቱም ፈገግ ብለው እየተያዩ ሳይነጋገሩ ጥቂት ጊዜ ቆዩ። ያንተና የባለቤት ፎቶ ስል በዛሬው ጋዜጣ መውጣቱን ሰማ አለ መጻጉ ዝምታውን አቋርጦ ፈገግ እንዳለ። አልሰማሁም አለ ጥላሁን እንደ ድንጋጤ ያለ ስሜት ተሰማውና ብቻ ስሜቱ ከፊቱ እንዳይታወቅበት እንደገና ቀና ብሎ ሰማዩን ይመለከት ጀመር። አሁን ሰው ሁሉ የእናንተ ወሬ ብቻ ነው የሚያወራ። ሰው ገድለው የተመሰከረባቸውን ባልና ሚስት ለማዳን በነፍሰ ገዳዮች ቀንበር ገብተው ታሰሩ እያለ ሰው ሁሉ ጉድ ይላል አለ መጻጉ ፈገግ እንዳለ ጥላሁንን እያየ። ጥላሁን አልመለሰም። ምንም እንኳ ታላቅ ትሩፋት ወይም ጀብድ ሲሰራ የሚሰማው የደስታ ሙቀት በሰራ አካላቱ ሲሰራጭ ቢሰማው ያ ስሜት እንዳይታወቅበት የተቆጣ ለመምሰል ፊቱን ኮስተር አድርጎ አይኖቹን ሰማይ በሚያዩበት እንዳሉ አርፈው እንዲቆዩ ማድረግ ማቃተውና ከዚያ አንስቶ ፊት ለፊቱ ካለው ተራራ በላይ አልፎ ወደ አድማሱን ይመለከት ጀመር። መጻጉ ጥላሁን የሰው ሁሉ መደነቂያ መሆኑን ሲሰማ ደስ በመሰኘት ፋንታ የተቆጣበት ምክንያት አልገባው ስላለ በጉስቁልናው ምክንያት የተጸየፈውና የናቀው መስሎት ቅር አለውና
እሱም ከተራራ ወሪ አሻግሮ እየተመለከተ ትንሽ ዝም ብሎ ቆየ። ዚያ ቢጸየፈውና ቢንቀው ኖሮ ሽንት የፈሰሰበትን ወለል አብሬ ለጠብሎ አጎንብሶ ይለምነው እንዳልነበረ ሲታወሰው ቅርተው ከንቱ መሆኑን ተገነዘበና እንደገና የንግግር መክፈቻ የሚሆን ነገር ሲፈልግ ቆይቶ ቅድም የገዛ ዳቦዬን ስለበለው ተቀጣው ስለ እንዴት ብለ ጠይቀኝ ምክንያቱም ስላልነገርኩ ተቀየምከኝ መሰለኝ። መናገር ባለመፈልግ አይደለም እኮ ዝም ያሉ በሩ ላይ ስለነበር ገቢና ወጪ እንዳይሰማም ብዬ ነው። እዚህ ሁሉም የሚያደርገው ሲያጣ ጊዜ ነው መሰለኝ። ወሪያ ቀባይ ብቻ ነው። የለም የገዛ ዳቦዬን ስለበለው ተቀጣው ስትለኝ ተገረምኩ እንጂ አልተቀየምኩም። ምክንያቱን ስጠይቅ ዝም ማለትም ምናልባት ሊነገር የማይገባ ቢሆን ይሆናል አልኩ እንጂ በሌላ አልተረዳሁትም። መልጥ ለሆነም አይኖቹን ከተራራው ወዲያ ከላከበት መልሶ አምጥቶ መጻጉን ከቅርታ ፈገግታ ጋር እየተመለከተ መጻጉ ከጥላውን ግርጌ ተጋድሞ ሽቅብ ያንጋጠጠ ከሚያይበት ተነስቶ ከጎኑ ሆኖ ፊት ለፊት በሚታዩበት ቦታ ተቀመጠና የገዛ ዳቦን ስለበላ የተቀጣበትን ምክንያት መተረግ ጀመረ። አጥር አጥር እያደረግ ከስር ጀምሬ ልንገር መሰሉኝ አለ ከምን እንደሚጀምር ተቸግሮ ሰማዩን ሲመለከት ትንሽ ቆይቶ ከአራት ወራት በፊት ከአገሬ ከእጅ መጥቼ እዚህ እስር ቤት ስገባ ያ መሰረት ሰው አይምሰልህ 120 ብር ካልከፈልክ ከሽንት ቀው ጥግ ትተኛለህ ሲለኝ ሽንት ቀው ጥግ ተኛለሁ እንጂ 20 ብርማ የሌለኝን ከየት አባት ያመጣሉ አልኩት። ክፉ አልኩ አለ መጻጉ የሚያስፈራራ አይኖቹን በጥላውን ሊያፈጡ ጥላውን ክፉ አላልክም ለማለት ራሱን ሲነቀንቅ መጻጉ እግዚአብሔር ይስጥልኝ እንደማለት እሱም ራሱን ትንሽ ነቅነቅ አደረገና ቀጠለ። ከዚያ ካቦን አነጋግሬ ተመለስኩ ብሎ ከእንግዲህ ወዲያ ከሽንት ቀው ጥግ እስረኛ እንዳይተኛ ሐኪም ከልክሏልን ገንዘብ ከሌለ ልብስን አስገምት አለኝ። ይህም ልብሴንማ ወዜን እንዴት እሰጣለሁ ባይሆን የሀያ ብር ግምት የጉልበት ስራ ልስራ እንጂ አልኩት። ክፉ አልኩ ሲል መጻጉ ጥላሁን ራሱን ነቀነቀ። የጉልበት ስራ በገንዘብ መገመት እዚህ የተለመደ አይደለምና ልብስን አስገምተ መስጠት አለብህ ቢለኝ ትርፍ ልብስ የለኝም ምን ለብሼ አልኩት። ክፉ አልኩ ሲል ይህ አባባል የመጻጉ ዘዬ መሆኑን ጥላውን ተረዳና ራሱን እየነቀነቀ ይስቅ ጀመር። እኔ አላውቅም እስከ ሁለት ቀን ድረስ የምትለብሰው ፈልገህ ልብስን አስገምተ ያልሰጠህ እንደሆነ አሳር ያገኘሃል አለኝ። እኔ ምን አልኩት መስልህ ምን ነው የሰው ችግር አይሰማህ ከሰው የተፈጠርክ ሰው አይደለም ያልኩት። ክፉ አልኩ ጥሩ አድርገህ ነግረኸዋል። ታዲያ ይኸውልህ ገና ውሃ ያልነካው 30 ብር ቢሸጥ አነሰው እንጂ በዛበት የማይባለውን አዲስ ጋቤን በ10 ብር እጀ ጠባቤና ሶሬን ከማለፊያ ካኪ ኮቴ ጋር የሙት ልብስ ይመስል በ2 ብር 50 ሳንቲም በአጠቃላይ 12 ብር 50 ሳንቲም ራሱ ገምቶ ወስዶ በዚያ ላይ ለቀንና ምሳና እራት እዚህ ከሚሰጡኝ ሁለት ዳቦ አንዱን በ5 ሳንቲም ሂሳብ የአምስቱን ወር 7 ብር ከአምስት ሳንቲም ጨምሮ አያብራ ሟልቶ ስለወሰደው ይሄው አራት ወር ሙሉ አንዳንድ ጸድቅ ያለ ፍርፋሪ ካላስተረፈልኝ በቀን ያችኑ አንድ ዳቦ እየለከፍኩ ነው ያለው። ይሄን ድሪቶም ሰው ጸድቆብኝ ነው እንጂ ያለዚያ ምን ይውጣኝ እንደነበር እንጃ። ታዲያ ወደ ስራ ነገራችን እንመለስና ለሰጪም ከሚመቸው የማይመቸው ቀን ስለሚበዛ የፍርፋሪውም እንዲሁ እንደኔ ፈላጊው በዝቶ እንደ ልብ ስለማይገኝ ራብ ጸንቶብኝ ከምራብ የማይመረጥ ነገር የለምና የሆነው ይሁን ብዬ ሳምንት ሙሉ ለካቦ የቦታ ዋጋ እየታሰበ ይሄድ የነበረውን ዳቦን ጨምሬ ሁለቱንም ዳቦ ስበላ ስለሰነበትኩ ሳምንት ሙሉ ያው እንዳየኝ ጧጧ ሽንት ሲፈስበት ያደረውን ቦታ እያጠብኩ እንደወለውል ተቀጠው አለ መጻጉ። የተረከው ታሪክ ደስ እንደሚያሰኝ ሁሉ ለመሳቅ አፉን እስከ ግራ ቀኝ ጆሮ ግንዶቹ አለቁ። ለአሁን ግን በጣም አዘነ። ዲሁም ከማዘን አልፎ መንፈሱ ታወከና ሳያስበው ተነስቶ ወዲያ ወዲህ ሄዶ ተመልሶ እንደገና ተቀመጠ። ከዚያ እንደገና ተነስቶ የሚሄድበትን ሳያውቅ መጻጉን ባለበት ትቶት መንገድ ሲጀምር አንተ ስራን ሳትጨርስ ወዝፈ ነው እዚህ ተቀምጠ የምትጫወት አለ መሰረት። ወደ መጻጉ ሲመጣ ቁጣው በፊቱ እንደሳት ሲነድ እየታየ መጻጉ ከጥላውን ጋር ተቀምጦ ሲያወራ መሰረት እንደ ክፉ ሰውሪዎች ሁሉ የሚያወራው ስለሱ ክፉ ስራ መሆኑን አምኖ ነው ያን ያክል ተቆጥቶ የመጣ። ወደ ጨርሼን የመጣው ባሊው ሳኑና ወለሉን ያጠብክበትም የወለወልክበትም ኬሻዎች ቦታቸው መኝታ ክፍል ነው ማለት ነው አለ መሰረት ፊቱን ጥዋ ኮሶ እንደጠጣ አጨማዶ። እውነትም መጻጉ ጥላውን አዝኖለት ለርዳ ሲለው ለጠየቀው እንኳን መልስ ነፍጎት በመሄዱ የተቀየመው መስሎት ለማነጋገር ችኩሎ መሰረት የቋጠራቸውን እቃዎች መኝታ ክፍል ትቷቸው ሄዱ ነዋል። እዚያ የመሰረትን ቁጣ ሲያይ ከተቀመጠበት ተነስቶ ወደ መኝታ ክፍል መንገድ ሲጀምር መሰረት ደርሶ ከኋላው ማጅራቱን ይዞ ቢወረውረው
ሄዱ በራሱ ቆመ። ያን እንደ ሰባራ ሸክላ በብርቱ ጥንቃቄ ካልያዙት ተንኮታክቶ ይረግፍ የሚመስል ደካማ ፍጥረት እንዲያድርጎ ወርውሮ ለመጣል እንደ መሰረትና እንደሱ ቢጤ ስሜት የለሽ ፍጹም በድን የሆነ ልብ ያለው ሙን ያስፈልጋል። ጥለሁን ምጸጉ ተወርውሮ የወደቀበትና ኮን ሲመለከት የሱ የራሱ አጥንት በውስጡ ተንኮታክቶ የረገፈ መስሎ ተሰምቶ ታመመውና ያለ እንዶቹን መጻጉ ላይ እንደተከለ ጎንበሰለ። መጻጉ ግን በራሱ ከቆመ በኋላ በጀርባው ተገልብጦ ከዚያ እንደገና ተነስቶ የተውተረተረ ወደ መኝታ ክፍል ሲገባ መሰረት ተከትሎት ገባ። ጥላሁን መጻጉና መሰረት ተከታተለው ወደ መኝታ ክፍል መግባታቸውን ሲያይ መሰረት ያን ደካማ እንደገና የደበደበ ይሆናል ብሎ እሱም ተከትሎት ገባ። ያልተሳሳተም መሰረት መጻጉን የንግላል ጥሎ በሆዱ ላይ ተቀምጦ ፊቱን በጥፊ ሲጠፈጥፈውና ትክሻውንም ደረቱንም በውጤ ሲነርተው ክፍል ውስጥ የነበሩ ሰዎች ከበው ዝም ብለው ይመለከቱ ነበር። ጥላሁን እንደገባ በቀጥታ ሄዶ መሰረትን ከኋላው ሁለት ክንዶቹን ከበብቱ ስር ይዞ ወደ ላይ ሲያንጠለጥለው ግሮቹ እንደተሰቀለ ሰው አየር ላይ ይጎናጭፍ ይጎራጭ ጀመር። ከዚያ እዚያው አየር ላይ እንዳለ ፊቱን ወደሱ እንዲዞር እንደ እንዝር ታሽከርክሮ ወደ ላይ አጉኖ ከዚያ ሲመለስ ቀለበና ፊት ለፊቱ አመቻችቶ አቁሞ አፍንጫውን በውጢ ሲነጠርቀው ወዲያ መጻጉን አልፎ ሄዶ ተዘረጋ። ያ ሊበቃው ነው የለም። እንዲያ ከመዘርጋቱ ተከታትሎ ሄዶ እንደገና ሁለት ክንዶቹን ከበብቱ ስር ይዞ አነሳና እንደ መስታወት ፊቱ አቁሞ አየና አሁንም በጡጫ ካይኑ ግርጌ እጉንጩ ላይ ማቱን ሲያወርድበት ቢያንስ ቢያንስ ከሶስት ሜትር የማያንስ ርቀት ተወርውሮ ወደቀ። ከፍንጫው የሚወርደው ደም ብዛት በሰውነቱ ውስጥ አንድ ጠብታ ተርፎ የቀረ አይመስል ነበር። ያን ጊዜ ጥላሁንን ላየው ፊቱ ማስፈራራቱ ቋንስ ሌሎች እሱም የገዛ ፊቱን የሚያዩ ቢሆን የሱ ፊት በልመሰለው በፈረው ነበር። እዚያ የነበረው እስረኛ ሁሉ ያን ጉድ ሲያይ ሁሉም ጭጭ፣ ሁሉም ዝም ስላለ ነፍስ ያለው የሚተነፍስ አይመስልም ነበር። ጥላሁን ከመኝታ ክፍል ወጥቶ ከመጻጉ ጋር ተቀምጦበት ወደ ነበረው ቦታ ሄዶ ብቻውን ቆመ። ወዲያው ካቦ ሰምቶ መጥቶ መሰረትን ሰዎች አንስተው ወደ አስቀመጡበት ሄዶ ካየና የሆነው ሁሉ እዚያ ከነበሩት እየጠየቀ ከተረዳ በኋላ በርከት ያሉ እስረኞች አስከትሎ ጥላሁን ወደ ቆመበት ሄደ። እንዴት ነው አንተ? ገና ትናንት መጥተህ ዛሬ ሰው የኔን ረዳት እንዲያድርገ ደበደብክ። ከኔ ጋር የሚነጋገረውን ሰው ለምን ከሱ ጋር ተነጋገርክ ብሎ ስለደበደበው ጥቃቱ የኔ ጭምር ሆኖ ተሰማኝ። ደግሞስ ያ ሰው ምን የሚመታ ሰውነት አለውና ከሰውነቱ የሚበልጠውን ብትር የሚችለውን ክፍል ተቀምቶ ምን ሰውነት ተርፎት ይመታል? እንዲህ ያለ ሰው ሲመታ የሚያመው በድን ብቻ ሬሳ ብቻ ነው አለ ጥላሁን። እዚያ ያለውን ሬሳ ሁሉ በአይኑ አዙሮ ገርፎ ፊቱ በቁጣ እንደጋለ እኮ ታዲያ ያ ተመታ የምትለው ሰው እርዳኛ ነህ አለ ካቦ። ጥላሁን በሱ ላይ የሰነዘረውን ወቀሳ እንዳልሰማ ወደ ጎን ትቶ እረን ያልወጣኝ እንኳንስ እርዳኝ ልለው አንድ ቃል ተናግሬ እንደሆነ እስቲ እዚህ ካለው ሁሉ ማንም ይመስክርብኝ እንዲያው እሱ ጉልበቱን ሊያሳይ ፈልጎ እንደሆነ እንጂ አለ መጻጉ። መሰረት በሱ ምክንያት በመመታቱ የዋለውን በቀል ስለፈራ ጥላሁንን በደለኛ አስመስሎ ማሳየቱ ከፈራው በቀል የሚያድን መስሎት በሉ ያዙት አለና ካቦ። የታዘዙት እስረኞች ጥላሁን የወገሸ እንደሆነ ብለው እየፈሩ ከበው ሲይዙት እሱ ስለ ቅጣቱ ከአስተዳዳሪዎች ጋር ለመነጋገር ሄደ። ከዚያ ሲመለስ ጥላሁን በእግረ ሙቅ ታስሮ ለአስር ቀን ዋናው ወህኒ ዓለም በቃኝ እንዲገባ መወሰኑን እስረኛው ሁሉ በተሰበሰበበት አስታወቀ። እዚያ እግር ብረት ወጥቶ የእስረኛው እግሮች እዚያ ገብተው ብረቱ እንዲጠብቅ እግሮቹ ላይ እንዳለ በመዶሻ እንዲቀጠቀጥ ተደረገ። ብዙ ጊዜ መዶሻው ሙሉ በሙሉም ባይሆን እየሸራረፈ እግር ሊመታ ስለሚችል የዚያን ስቃይ ውጠው ሳይጮሁ ጥርሳቸውን ነክሰው የሚያሳልፉት እጅግ ጥቂቶች ናቸው። ጥላሁን ግረሙቁ በመዶሻ እየተቀጠቀጠ ከመጠን አልፎ ሲጠብቅበት ብዙ ጊዜ እግሩ ሲመታ የደም ስሮቹ ግንባሩ ላይ ግትርትር ከማለታቸውና አይኖቹ ከመደፍረሳቸው በቀር ሌላ የስቃይ ምልክት አልታይበትም።